ደረሰ ጁፋር ባላለው የመጣወት ከዚሁ ከአዲስ አበባ ነው ቤቴል ከሚባል ሰፈር ምንድነው የሆነው ሰፈር ውስጥ እግር ኳስ ጫወታለሁ እነዚህ ባህሪ ብዙ የሚያደክም ስለሆነ ሰውነታችን ለማፍታታት ብለን ሰፈር ውስጥ ኳስ እንጫወታለን እንዲህ መሀል በገባ የሚባል እና ወቅቱ ክረምት ነው እንደዚህ የዛሬ ሶስት ዓመት አካባቢ እና ቀኑን አላስታወስም እና እየተጫወትን ቦታው ለጫወተ ለኳስ የማይመች ቦታ ነው በዛ ላይ ዝናብ ዘንቧል እና እዛ ቦታ ላይ እየተጫወትን ደክሞን መጨረሻ አካባቢ ላይ የፉክክር አይነት ጨዋታ እየተጫወትን ያዳልጠኝና ጭቃ ውስጥ ያለ ድንጋይ ላይ ቆሜ ያዳልጠኝና እንዲ ያንሸራተኛል እና እግሬን ለመያስል ጭቃው ነው ቦታው መቆም አልቻልኩም ይወድቃለሁ እና ስወድቅ አጠ የሆነ ድምፅ እሰማለሁ አላቅም ማለት በጣም ሆነ ቋሚል የሆነ ሀይለኛ ድምፅ እሰማለሁ እና ወዲያው ወድቃ አለው ጓደኞቼ ወዲያው ይመጡና የመጀመሪያ እርዳታ ምናምን ያደረጉልኛል ግን ከተወሰነ ከአስር ምናምን ላቃቧለ ስነቃ በጣም ፔንፉል ሆኜ እግሬ በጣም አሞኝ ከዛ እንደዚሁ እየረዱኝ ወደ ቤት ይዘውኝ ይሄዳሉ እና መንገድ ላይ እኔ ብዙ ለበሽታ እንደዚህ ንቁ አይደለሁ ማለት ቢመጣብኝም አልደነግጥም ግን በወቅቱ የተሰማኝን ነገር በአይምሮ ሳስበው ከባድ ነበርና እና እነሱም የሚያወሩት ነገር ነበራቸው በጣም ጮኋሉ ኮ አንተ ምንድነው እንዴት መቆሜ ራሱ ገርሟቸዋልና እና ግን እንደዛ ሆኜ በቤት ደረስኩኝ በቤት ደርሼ እንዲሻወር ለመግባት ጫማይን ሳወልቀው እግሬ በጣም አብጧል እና በጣም አብጧል እግሬ ብዬ ሸዋሪን ገብቼ ወዲያው ባለቤት የነበረች እንዲህ ነገር ከበድ ያለ ነገር ነው እና ለምን የሆነ ቶሎ የምትታሸውም ከሆነ የምትታሸው ጥሩ ነው የሆነ ነገር መደረግ አለበት ኩሱ ምናምን አለችኝ ከዛ ጓደኛዋ ጋ ደውላ አንድ ህክምና ባለሙያ አለ እዛ ቶሎ ሜዳ አለ ሄድኩኝ እዛ ሄድኩ ሲሄድ ቤቱ ማሽኖች አሉት አትሌቶች ምና የሚታከሙበት ቤት ነውእና ገባው እዛ እግር ማሞቂያ አለ ጨማኝ አውልቄ ማሞቂያ ውስጥ ገባው ከተወሰነ ሰዓት በኋላ ስትሬቸር ላይ ያደረገኝ ከዛ አሸኝ ሲያሸኝ የሚሰማኝ ስሜት ከባድ ነበር እና በጣም እንደተጎዳ ያወኩትም የዛን ጊዜ ነው እና በጣም አሸኝ እየጮኩኝ በጣም በኃይለኛው እየጮኩ እስኪጨርሰኝ በጣም ቸኩዬ ምናምን ከዛ አውረደኝ አምስት ቀን መተህ መታሸት አለብህ ለአምስት ቀን እና እሺ ብዬ ሄድኩ ሁለት ቀን እንደዚሁ መጣው ሶስት ቀን በአራተኛው ቀን ግን እንዴት ነው ደወልኩና ልመጣ ነው ብዬው ዝም ብዬ ሳስበው እንዴት ነው ማልድ ነው አልኩኝ ሶስት ቀን ሄጄ ታሽቻለሁ እንደገና ደግሞ ስንጥቅ ነው ስብራት ነው ወለምታ ነው አልገባኝም እና ምን እንደሆነ በጣም ህመም ይሰማኛል እና አምስት ደቂቃ ምናም መቆም አልችልም በጣም አለኛ ሆኖብኛል ከዛ አልሄድም አልኩኝ እና ለባለቤቴም አልሄድም ብዬ እንዲ ተናድጄ ምናምን አልሄድም አልኩኝ በቀበል ዴት አልሄድም አልኩኝ እንዲህ እኔ እንደዚህ በሽታ በእኔ ላይ እንደዚህ ሊጸና ነው እንዴት የእግዚአብሔር ልጅ አይደለው እንዴ እንዴት በሽታ በእኔ ላይ ይጸናል እግዚአብሔር ልጁን በደዌ ያደቀቀው ለምንድን ነው እኔ በጤንነት ልኖር አይደል እንዴ ብዬ አሌድም አልኩ ከዛ እና ምንድን ማድረግ ያለብኝ ህክምና ቦታ ሄጄ የህመሙን አይነት ማወቅ አለብኝ ግንቦት ሀያ ይመስለኛል የዛሬ ሶስት ዓመት ነው ማሆራችሁ ሄድኩኝ እና ተመረመርኩ ራጅ ተነሳው እና የራጁ ውጤት ዶክተሮች በወቅቱ ስላልነበሩ የራጁ ውጤት ነገ ነው የሚያነቡልህ እና ዛሬ አይሆንም ራጅ ተነስተ ሂዳሉ ሄድኩኝ እና በሁለተኛ ቆም መጣው ራጅም በስልኬ ላይ ሰጡኝ እና አነበቡልኝ ምንድን ነው ይሄ ሶስቱ ይሄ የመጀመሪያው ከፊት የምንተዋጭ ሶስቱ ጣቶች መጥተው እዚህ ጋር ነው የሚጋጠሙት ሁለቱ ጣቶች እዚህ ጋር ነው የሚጋጠሙት የእግሬ ማለት ነው ሶስተኛ እነዚህ ሁለቱ ደግሞ እዚህ ጋር ነው የሚጋጠሙት እና እዚህ ከመጋጠማቸው በፊት ይህ ሁለተኛው ጣቴ ረ ተሰብሯል ሁለተኛው ጣቴ ተሰብሯል እና ይህን ነገሩኝ ከዛ ምንድነው ማድረግ ሪፈር ሪፈር ሲሉኝ እኔ ደነገጥኩኝ እን በጣም ከበደኝ ቤተሰብ ልጆች አሉኝ ባለቤት የቤት መቤነች ልጆች ነው ከልጆች ጋር ነው የምታሳልፈው እኔ ደግሞ የምሰራው ከአንገት በላይ ስፔሻሊስት ነኝ ማለት ጸጉር ስራ ማለት ነው እና እግዚአብሔር የተባረከ እና በጣም ህመሙ በጣም እየበረታብኝ ስለነበረ እንዴት ነው ሀኪሞቹ የሚሉኝ ነገር ሶስት ወር እቤት መቀመጥ አለብህ አስባችሁታል ሶስት ወር የቤት ተቀምጬ እና ሶስት ሙሉ እና ሪፈር እናደርጋለን ራኔ ሪፈር አልፈልግም የሆነ ነገር እቤት ውስጥ ማሳልፍበትን የሆነ ራሴን ትሪት ማደርግበትን የሆነ ነገር ንገረኛል ግዶክተሩ እንደዛ ከሆነ በቃ ሶስት ወር ትቀመጣለህ ሪፈር ማናረግ ከሆነ ሶስት ወር ትቀመጣለ ሶስት ወር ደግሞ ያው ራስን ትጠግናለ ቤት ውስጥ የሚደረገውን ታድርጋለ እና ከዛ በኋላ ግን መተ ማድረግ አለባሉ እና እሺ ብዬ ተቀበልኩኝ ወደ ቤት ተመለሱ ስራይ ቦታ ላይም ፍቃድ ጠየኩ ያለውን ነገር ነገርኳቸው ከዛ ጀመርኩ ቤት ማሳለፍ ጀመርኩ ግን ቤት በጣም ከበደኝ አምስት ቀን አስር ቀን እያልኩ በጣም ከበደኝ ማለት እኔ ተኝቼ እንደዚህ ቁጭ አላቅም ስራ ነው ምሰራው ጠዋቱ ሁለት ሰዓት ወጥቼ ማታ ሁለት ሰዓት ተኩል ነው ምገባው የሥራ ባህሪ ቅን በጣም በቤት ውስጥም ከበደኝ ህመሙ ከዚህ እንዴት ነው መውጣው ነው ምለው እና ቤት እጸል ያለው ለውጥ የለም ያለው ለውጥ የለም እና ወር መጣ ሶስት ነው ያሉኝ እኔ አንድ ወር አሳልፍ ከዛ ወደ ስራ ወጣው አልቻልኩኝም ማለት አንደኛ መቀመጡንም ማልቻል ሁለተኛ ደግሞ ኢኮኖሚካሊም ሰርቫይ ማድረግ አልቻልኩኝም። እና ልጆች አሉ ትምህርት ምናምን አለ ከዛ በቃ ስራ ቦታ ጀመርኩኝ ግማሽ ቀን ግማሽ ቀን ጀምሬ ሰላሳ ደቂቃ ምናምን ስቆም እግሬ በጣም ያመኛል ማለት ነው እስከ ጉልበቴ ከጉልበቴ አልፎ እዚህ ድረስ ይሰማኛል እና አንድ አካል ስለሆነ የተዋቀረው በጣም እና የዛ ህመም ደግሞ እዚህ ከጀርባዬ ህብለሰረሰሬ ላይ በጣም ተጽዕኖዋለሁ እና ስራ ቦታ ላይ እንድየሰራው ሲሰማኝ እዚህ ጋር እኔ ያው የማያምኑ ስለሆኑ አጠገቢ ያሉት እኔ እንደታመመ ሰው መሆን አልፈልግምና ወደ ውስጥ ገብቼ የሆነ ጸልዬ ምናምን ያንን ህመም አስታግሽ ይመለሳለሁ እና እንዲህ እያልኩኝ ስድስት ወር አመት ሆነ ማለት ነው እና አጋጣሚ ቻናላች ማለት እንትን ላይ መሰለኝ ዩቱብ ላይ አየውኝ እና በጣም ፕሮግራሙን አየው የዚህን ቸርች እና ለምን ዝም ብዬ እዚያ ሌድም አልኩኝ አንድ ቀን መጣው ተካፍዬ ኖርማሊያ ደስ ብሎኝ በጣም በሽታውን ረሰዋለሁ አንዳንድ ጊዜ እረሰዋለሁኝ ማለት እንዲህ መንፈሳዊ ተካፍሎት ሳደርግ ረሰዋለሁ በሽታው እና ሄድኩ ግን በሽታው በጣም የጸና ቢመጣ እና ይገርማችኋል አንድ ኪሎ ሜትር በእግር መሄድ ለእኔ በጣም ከባድ ነበር አንድ ኪሎ ሜትር ማለት አንድ ሜትር ማለት ሜትር ከስራዬ ቦታ ታክሲ እስከሚወርድ በቦታ ታክሲ አውርዶኝ ከዛ ወደ ሰፈር የሚያስገባው መሄድ አልችልም እና ግማሽ ቀን እየሰራው በዚህ ሁኔታ እንዴት ነው ምቀጥለው እና ለእኔ በጣም ጭንቅ ነበረ እና አንድ ዓመት ሁለት ዓመት እንዲህ ያለ በሽታውም በጣም የጸና ቢት እኔ ግን በቃ እግዚአብሔር ኢየሱስን ያደቀቀው እኔ በጤንነት እንድኖር ነው ነው ምለው ይህን ነው የእግዚአብሔር ፈቃድ አይለወጥም በክርስቶስ ለእኔ ያደረገው እንደማይለወጥ አምናለሁ አሁንም አምናለሁ ይህንን ከዛ እዚ መጣው ሁለተኛ ቀን ሶስተኛ ቀን አንድ ቀን መጣው አይኖ ማለት በእምነቶኛ አይደለም የመጣውት እዚ የመጣው ቀን እና እዚ ትንሿ ቤት ነው እና ውስጥ ገብቼ የሆነች እህት እንደዚህ ትጠይቃለች አንዳንድ ነገሮችን ሳይ ስሰማ የኔ ነገር መረጃ ያለው መረጃው ደግሞ አጋጣሚ ልጆች አጥፍተውታል ከስልክ ላያል ና እንዲህ ልታምነኝ የሚችለው ጌታ እርዳኝ አልኩኝ እና አጋጣሚ ተረዳችኝ አላፊነት ያለብኝ ሆነ እንደዚህ ነው ያለው በሽታ እንደዚህ እንደዚህ ነው አይ የህክምና መረጃ ምናምን ስትል ስለሰማው ፈርቻል ግን በጣም ተረዳችኝ ጌታ ይባርካት በጣም ነው ማመሰግነው እና አመጣችኝ ፕሬየር ላይ ተቀመጥኩኝ ከዛ ቪዲዮ ላይ እንደምታዩት ፓስተር ተስፋውን መጣ እዚህ ጋር ነካኝ ከዛ በኋላ እግሬን ሲነካኝ ከጉልበቴ በታች ሀይል ነው ያለፈብኝ ከዛ በኋላ ከዛ በኋላ ድኝ ቀረው እና አንድ ኪሎ ሜትር መሄድ ያቃኝ አሁን ሶስት አራት ኪሎ ሜትር በግሬ ነው እግዚአብሔር የተባረከ እነው አሁን ሰፈር ውስጥ እንደገና እግር ኳስ ጀምር ያለው ከእግዚአብሔር የተባረከ እግዚአብሔር ይመስገን ሌላ ምትለን አለ ወንድማችን ሌላ የምለው ነገር ምንድን ነው አይ እኔ የእግዚአብሔር ልጆች ነን እና የእግዚአብሔር ልጆች ስንሆን እግዚአብሔር በክርስቶስ ለእኛ ህይወት ነው የሰጠን መለኮታዊ ህይወት የሰው ህይወት አይደለም እኔ አሁን ይህን እግር ኳስ የምጀምረው ጀምራለሁ ያልኳችሁ አሁን የምሰማው ነገር ስላለ ነው አካባቢ ላይ ያሉ ጓደኞቼ ኦረዲ በቃ አቁሟል ምናምን ምናምን ይላሉ አይ እኛ ፈርተን አንኖርም አሸንፈን እንኖራለን ሃሌሉያ ታ ይባረክ ለአንተ ስለተደረገው እጅግ ደስ ብሎናል ሁላችንም ቆመን ጌታን ነው በእሱ ህይወት ስለተደረገው ፋውስ ሃሌሉያ